አዲስ አበባ ከተማና የቻይናዋ ፉጃን ክፍለ ሀገር የእህትማማች ከተሞች መመስረት የሚያስችላቸውን ስምምነት ተፈራረሙ። የአዲስ አበባ ከተማ አስተዳደርን በመወከል በቻይና የኢትዮጵያ አምባሳደር ተሾመ ቶጋ በቤጂንግ ከተማ በመገኘት ከፉጃን ክፍለ ሀገር አመራሮች ጋር ስምምነቱን ተፈራርመዋል። አዲስ አበባና ፉጃን ክፍለ ሀገር የእህትማማች መመስረቻ ሰነድ በመፈራረማቸው ከፍተኛ ደስታ ተሰምቶኛል ያሉት ምክትል ከንቲባ ወይዘሮ አዳነች አበቤ የስምምነት በኢትዮጵያና በቻይና ህዝቦችና መንግስታት መካከል ያለውን ተሰስር የበለጠ እንደሚያጠናክር እምነቴ ጸና ነው ብለዋል። የቻይና መንግስት በኢትዮጵያ የሚካሄደውን ሁለገብ የልማት እንቅስቃሴ በመደገፍና በዓለም አቀፍ መድረኮች ከኢትዮጵያ ጎን በመሰለፍ የሀገራችን የመንግስት የማጋር መሆኑን በተግባር ያስመሰከረ መሆኑን ምክትል ከንቲባ መናገራቸውን በፊርማ ስነ ስርዓቱ ወቅት ተወካዩ ገልጸዋል። በተጨማሪም በአዲስ አበባና በፉጃን ክፍለ ሀገር መካከል በኢኮኖሚ በንግድ በግብርና በባህል ቱሪዝም ትምህርት ስፖርትና በጤና መስክ ዙሪያ ልምድ ልውውጥና ትብብር ማድረግ ያስችላል ብለዋል ምክትል ከንቲባ ወይዘሮ አዳነች አበቤ። ዘገባው የተገኘው ከአዲስ አበባ ፕሬስ ሴክሬታሪያት ነው።